ሰላም ነው? እንደምን አሉ? ደህና ነው? ሰላም ነው? ሰላም ነው? እንኳን ደህና መጣ። እንኳን ደህና ቆዩኝ። እንኳን ደህና መጣ። አለን እግዚአብሔር ይመስገን። ከየት ነው? ከኢቢሲ ነው የመጣ ነው። ሰላም ነው? ሁሉ ሰላም። ይኸው እናንተን ደግሞ ልንጠይቅ መጣን። እናመሰግናለን። ወደ ውስጥ እንግባ። ያለፉት ከዚህ ከ12ቱ አመት 9ኙ አመት ዶነር ነበርን። አዎ። ነገር ግን ኮቪድ ከጀመረ በኋላ ከኮቪድ ወዲህ ለትልቅ ችግር ነው የተጋለጥነው። አሃ። ምክንያቱም ዶነሩ አቆመ እና በኮቪድም በሌሎችም እንትን በራሳቸው ምክንያት አቆሙ። ካቆሙ በኋላ በጣም ለችግር ነው የተጋለጥነው። አንደኛ የቤት ክራይ የለም። ቤት ክራይ መክፈል ነበረብን። ከዛም ደግሞ እነዚህን 25 ህፃናት ምግብ ይፈልጋሉ። እነሱን የምንከባከባቸው ሞግዚቶች የትራንስፖርትን ደሞዝ ያስፈልጋቸዋል። በዚህ ምክንያት በጣም ተቸግረን ነው፣ በችግር ነበር ያሳለፍን። ግን እግዚአብሔር ረድቶን ያም ሆኖ እስካሁን ድረስ ያው 130 ልጅ ቤተሰብ ውስጥ አስገብተናል። በጣም ብዙ 130 ልጅ ከ130 እንደውም አሁን እየበለጠ እየሄደ ነው። ሰሞኑን 5 ልጅ አስገብተናል በፍርድ ቤት ጨርሰን። ስለዚህ ይሄ ለእኛ ትልቅ ደስታ ነው። እና ግን እስካሁን እየረዱን ያሉ ማን ነው? ያው ቤተሰብ ነው። መንትያም ህፃናት አሉ ከመካከሉ እና ስቲንገሩ ስለነሱ። እነዚህ መንትያ ልጆች በጣም የሚገርመው እናታቸው ወለደች እና እንደ ወለደች ወዳውኑ ሞተች፣ ሆስፒታል ውስጥ ነው። ከዛ በኋላ አባትየው የመጨረሻ የደሃ ደሃ ነው። ስለዚህ ወደዚህ እንዲመጡ አደረግን። ይኸው መጥተዋል። መጥተው እንትን አሉ። ከዛ አባትዮ የመጨረሻ ድሃ ነው፣ ምንም ማድረግ የሚችል አይደለም። ይኸው እነዚህ ልጆች አሁን 4 ዓመት ሆኗቸዋል። እነዚህ መንትያዎቹ ማለት አጠገብ የተቀመጡ ሁለቱም ወንዶች ናቸው። ስለዚህ አሁን 4 ዓመታቸው ነው። አሪፍ ሆኖ ነው ያደጉት። የአንድ ቀን ልጅ ነው አምጥተን ያሳደግ ነው ሁለቱን። ስለዚህ እኛ በተቻለ መጠን እኛ በምንችለው
ብዙ ጥረት አድርገናል። አሁን ከማንም ወላጅ ካጣው ካለው ልጅ ያልተናነሰ እንትን ነው ሰውነት ነው ያላቸው። ስምኛ እናወጣም ፖሊስ ነው የሚያወጣው። ምክንያቱም የሚያመጣውም ፖሊስ ነው፣ ከየቦታው አንስቶ ያመጣል። ስምም የሚያወጣው ራሱ እንደገና ደግሞ የተገኘበት አካባቢ በቦታ ስም ይጠራሉ። ነገር ግን በኋላ ጉዲፈቻ ቤተሰቡ ከወሰደ በኋላ ስም ይቀይራል። ስም ይቀይራል። ያን ስም ጎዳና የነበረውን ሌላ ስም አቤኔዘር ብሎ ሊቀይር ይችላል። እና እንደዛ ነው። አሁን እዚህ ጋር ያለንበት ጋር የተወሰኑ ትንሽ አደግ አደግ ያሉ ናቸው። እዛኛው ደግሞ ክፍል አሉ በጣም ህጻናት፣ ገና የቀናት ህጻናት። ያ እውነት ነው። እነሱ ስደት ናቸው። እነሱም እንግዲህ እንዳልኳቸው እዚህ የሚመጡ ልጆች የአንድ ቀን የሁለት ቀን የሶስት ቀን ነው እና ክፍል አለ፣ ሁለት ክፍል ነው ያለው። በጣም አነስ ያሉቱ የሚኖሩ እንትን የሚሉበት ክፍል አለ። እዛ አልጋቸውም ይለያል፣ ከዚህ ይለያል። እና እነዚህ እዛ ነበሩ። አሁን ዛሬ እዚህ የወጡ ልጆች እዛኛው ክፍል ነበሩ። ስላደጉ ነው ወደዚህ የመጡ። አልጋውም ይቀየራል ማለት ነው። ስለዚህ እትብታቸው ሁሉ እዚህ ነው የሚጥሉት። ማን የማን ልጅ እንደሆነ አይታወቅም። በየሆስፒታሉ ነው፣ በየመንገድ ዳር ነው። በሌሊት ይጥላሉ። ሆቴል ሁሉ እንትን አድርገው ምንድነው አድረው ሌሊት ጥለው የጠፉዋል። እንደው ግን የማይረሱት የተለየ ገጠመኝ አሉት? እንደው በጣም የደነገጡበት ወይ ደግሞ በጣም ያዘኑበት ወይ በጣም የተገረሙበት አጋጣሚ አለ? በጣም ያዘነውን ነገር በተለይ ከህፃናቱ ጋር ተያይዞ ያለውን እናገራለሁ። እሱም የሆነች ሴት እዚሁ ነው፣ ወደ ፋራ የሚባል ቀበሌ አለ። እዛ ላይ ህፃን ጉድጓድ ውስጥ ጥላለች። ጉድጓዱ ጥልቅ ነው፣ ጥልቅ ነው፣ በጣም ጥልቅ ነው። እዛ ጥልቅ ውስጥ ግን ሆኖ ይጮኋል። ከዛ በኋላ እዛ አንዲት ሴትዮ አካባቢ ያለችዋ ጩኸቱን አሰማችና ጎንበስ ብላ ሲታይ ህፃን ነው። ከዛ በኋላ ወይኔ ጉዴ አለችና እና አንዱን ልጅ እንትን አለች፣ አላፊውን ባክን አለች። ስል አይ እኔ ይፈራለሁ አለ። ባክ ሳንቲም ከፍላለሁ ብላ ገንዘብ ከፍላ አስወጣች። አስወጥታ ለፖሊስ ነገረች። ከዛ በኋላ ሲመጣ ህፃኑ ልጁ ሲያመጣው ማለት ነው ጉንዳን በጉንዳን። ከዛ በኋላ ያንን ልጅ ወደ ፖሊስ ይዞ መጣ። ፖሊስ ይዞ እኛ ጋር በአምቡላንስ ሲያመጣ አይደለም እዚህ አታምጡ እንትን ወደ ሆስፒታል መሞቂያ ክፍል ይግባ አለ። ወሰዱና እዛ መሞቂያ ክፍል አስገቡ። ያ ልጅ ምን ሆነ ሊተርፍ አልቻለም። መሞቂያ ክፍል ያለ ሆስፒታል ሞተ። ይሄ በጣም የሚያሳዝን ነው። እንዴት ነው ያለው ስሜት? እርስዎ ምን ይሰማዎታል? እንደዚህ አይነት ህፃናትን ተንከባክቦ ማሳደግ። እኔ በጣም ደስ የሚለኝ አንተ ምናልባት ባንክ ገንዘብ ሊኖር ይችላል ወይም ሌሎችም አሁን ይህን ፕሮግራም የሚከታተሉ ሰዎች ባንክ ብር ሊኖራቸው ይችላል። እኔ ግን በእኔ አካውንት ምናልባት ከአንድ ሺህ ብር በላይ ኖሮ ማቅም አይኖርም። ምክንያቱም እነዚህን ህፃናት ይዞ ማለት ነው አንተ ወይም ሌላው ሰው ይህን ፕሮግራም የሚያዳምጡ ኢን ሚሊየንስ ወይም በሚሊዮን የሚቆጠር ብር ባንክ ቢኖራቸው ምናልባት ትንሽ እንትን ሊሉ ይችላሉ፣ ግን ብዙ ደስታ አይኖራቸው። እኔ ግን 130 ልጅ በላይ ቤተሰብ ውስጥ አስገብቻለሁ። እያደጉ ናቸው። ነገ ጠቅላይ ሚኒስትር የሚሆኑ ናቸው፣ ሳይንቲስት የሚሆኑ ናቸው፣ ዶክተሮች የሚሆኑ ልጆች ናቸው። እነሱ በቤቱ በዛ ቤት በመግባታቸው በጣም ደስ ይለኛል። እንደገና ደግሞ እነዚህን 25 ልጆች እዚህ ውስጥ ያሉትም ሳይ ለእኔ ብሮቼ ናቸው፣ ከብር በላይ ነው። እና ይሄ በጣም ጥሩ እንቅልፍ እየተኛው ነው የሚያድሩ።
ለዚህ የጻራፍ ማሳደጊያ ያቀማቸውን ሰብሰብ ብለው አዋጥተው ይዘው መጥተዋል። ከቶካያቸው ጋር ትንሽ ቆይታ እናደርጋለን። እንተውቅ። ስሜ ብሩክ መስፍን ይባላል። የሐዋሳ ዩኒቨርሲቲ የሂዩማኒቴሪያን ተማሪ ነኝ። ሶሻል ሚዲያም ላይ እንመለከታለን፣ ፌስቡክም ላይ። እኔ ፐርሰናሊ እዚሁ ሐዋሳ ነዋሪ ነኝ እና ከዚህ በፊት መጥቼ ጠይቄ ያለው በሌላ ቤተክርስቲያንም በፐርሰናሊ መጥተን ጓደኞች ስንሆን ሰብስበን እንትላለን። አሁን ደግሞ ክላስ ሲኖረን የክላስ ተማሪዎችን አስተባብሪ ሁላችንም ያው ደስ ብሎን ይዘመጣን። ልክ እንደናንተ ሌላውም ወጣት ይሄን ፕሮግራም ይከታተል፣ በእንደዚህ አይነት የበጎ ነገር ላይ እንዲሰማራ እንዲሳተፍ የበኩሉን አነሰ በዛ ሳይል የሚችለውን ነገር እንዲያደርግ መልክትን ንገራቸው። ያው በእኛ አድሜ ያላችሁ አቅማችሁ የፈቀደ የምትችሉ ተማሪዎች በየትኛውም ስቴጅ ያላችሁ ህፃናቶችን ወላጅ የሌላቸው ልጆች እነሱን ማሰብ በገንዘባችን ቢሆን መርዳት አብረናቸው ጊዜ ማሳለፍ አሪፍ ነገር ስለሆነ ያው ፕሊስ እናንተም ይሄን አድርጉ ብዬ እንከረጅ አደርጋቸዋለሁ። ዛሬ ላይ እዚህ የተገናኘንበት ምክንያት ሁሌ በዓላትን ከነዚህ ህጻናት ጋር ነው እናከብረው። ምክንያቱም በፊት በኤንጂኦ ነበር የሚተዳደሩት ህጻናቶቹ። አሁን ግን ያም ቆሙባቸዋል በጣም ችግር ላይ ስለሆኑ በዓላትን ምክንያት ያረኩኝ ከየባለሀብቱ ከየጓደኞቹ ያሰባሰብኩኝ ሁሌ ለልጆቹ እየረዳው ነው የምገኘው። ዛሬ ላይ ደግሞ ኃይሌ ላይ ልደትን ምክንያት አድርጌ ለምን እነዚህ ልጆች ልደት ቢከበርስ በሚል ልደታቸውን ለማክበር ኃይሌ እግዚአብሔር ይስጣቸው ኃይሌዎች ቦታውን ሰጥተውኝ እዛ ኃይሌ ላይ መጫወቻውን እንዲጫወቱና የሚጠሩት ሰዎች ያው አይከፍሉም ማለት ነው። ለነዚህ ህጻናት ወተት የተለያየ ነገር ይዘው ይመጣሉ። አሁን በሶሻል ሚዲያ ላይ ራሱ ተለቆ እጅግ በጣም ብዙ በርካታ ሰዎች ኃይሌ ላይ እየጠበቁ ነው ያሉት። ስለዚህ ጊዜ አናጥፋ፣ እኔም አንቺም ህጻናቱን ይዘን ቀጥታ ወደ ኃይሌ እንሄዳለን። እዛ እንገናኛለን፣ እንቀጥላለን። ራሳችን ድጋፍ የማረጋ አቁሙ ኖሮን ሳይሆን ህዝቡን በማስተባበር ነው ድጋፍ የምናረጋው። በእርግጥ ከዚህ ቀደም ወይዘሮ ሰውነት አሸናፊ የሚባሉ ግለሰብ አሉ። እሳቸው በግል ነበር ወዲያው እየተዟዟሩ ሰዎችን ድጋፍ ለማድረግ ጥረት የሚያደርጉት፣ ቤት የወደቀባቸውን ለመጠገና የተለያዩ ቆርቆሮ፣ ሚስማር ድጋፍ ያሰባስቡ ነበር። ከዛ ውጭ ደግሞ እነዚህ ህጻናትን ልደታቸውን እንዲያከብሩ በየበዓላት ምግብ፣ የተለያዩ ነገሮችን ድጋፍ ያደርጉላቸው ነበር እና መጥተው እኛንም ጠየቁን። እኛ ማድረግ የምንችለው ነገር ምንድን ነው? በዚህ ሰዓት አሁን ሰው በሶሻል ሚዲያ ብዙ ጊዜውን ያጠፋል። ለምን ይህንን ነገር ለመልካም ነገር አንጠቀምም? እሷን አግዘናት በጋራ ለምን ይህንን ነገር አንሰራም በሚል ተነሳሳን። ስለዚህ ሁላችንም በራሳችን የፌስቡክ ገጽ እያስተዋወቅን ብዙ ስራዎችን ሰርተናል። ሶሻል ሚዲያን በመጠቀም ጓደኞቻችን፣ ፌስቡክ ላይ ያሉ ጓደኞቻችን አንድ ወተት ለአንድ ህፃን ይዘው ቢመጡ ያው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው አንድ ወተት አንድ ሰው ይዞ እየመጣ እየሰጣቸው ነው። አንድ ጣሳ ለአንድ ህፃን በሚል አዘጋጅተን እዛው ተቋም ውስጥ ግን ከምንሰጥ ለምንድነው እነዚሁ ካምፕ ውስጥ የቆዩ ህጻናት ስለሆኑ እስኪ ሪፍሬሽ ያድርጉ ብለን ወጣ ብለው እንደዚህ አይነት መጫወቻ ላይ እየተጫወቱ ራሳቸውንም እያዝናኑ አለንላቸው እያልን ድጋፍ ለምን አናደርግም ብለን እንደዚሁ አጋር አካላትን በዚህ አጋጣሚ ለማመስገን ፈልጋለሁ። ኃይሌ ሪዞርትን እንጠይቃል ፈቅደውልን እዚህ መተን ያው ዛሬ እንግዲህ እየተጫወቱ ነው ያሉት። Happy birthday to you. Welcome to the robot. Welcome to the robot. Welcome to the robot.
ተመልካቾቻችን በሐዋሳ ከተማ እየተንቀሳቀስን እንግዲህ ካገኘናቸው በጎ ነገሮች መካከል አንደኛው ረሆቦት የህፃናት ማሳደጊያ ማዕከል ነው። በዚህ ማሳደጊያ ማዕከል ውስጥ የሚሰራው ስራ ይበል ይበርታ የሚያሰኝ ነው። ለትውልድም ትልቅ ነገር ነው እየተሰራ የሚገኘው። ስለዚህ ወደ ሐዋሳ በምትመጡበት ጊዜ ምትጎበኟቸው በዚህ አጋጣሚ እንጋብዛችኋለን። ደግሞ ወጣቶቹ ደግሞ በተለያየ መልኩ ይህንንም የህፃናት ማሳደጊያ ማዕከል እያገዙ ነው የሚገኙት። እንደውም የሶሻል ሚዲያ ለበጎ ነገርም መጠቀምንም ጭምር እያየን ነው የምንገኘው እና የወጣቶቹንም ብርታት እናደንቃለን። እያንዳንዱ ኢትዮጵያዊ በእንዲህ መልኩ ለሀገሩ ለወገኑ መድረስም ይገባዋል የሚለውንም ነገር እንድንጋራ እያደረገን ሁነት ነው። ለማንኛውም ቆይታችን ይቀጥላል። በሐዋሳ ከተማ እየተንቀሳቀስን የእሁድ መዝናኛ ዝግጅታችንን በተለያየ ሁኔታ የተቃኘውን ወደ እናንተ እያሻገር ነው የምንገኘው። ደግሞ በሌላ ፕሮግራም እንገናኛለን።